ጤና ይስጥልኝ ተመልካቾቼ፣ እንዲሰንብታችኋል። ዛሬ ደግሞ ይዤላችሁ የቀረብኩት የተጠበሰ ድንች ነው። ይሄን ለማዘጋጀት መጀመሪያ ድንቹን ቀቅለን ከቂቤና ከእንቁላል ጋር አድርገን ጠብሰን የምናዘጋጀው ነው፣ ወይም ደግሞ ፖቴቶ ክርኬት የሚባለው ማለት ነው። ወደ አሰራሩ ስንገባ መጀመሪያ ድንቹን አጥቤ ሰነጣጥቁና ብዙም ሳይሆን ቆንጆ ሆኖ እንዲላጥ ማለት ነው ጨው ጨምሬ ውሃ ጨምሬ አበስሏሉ። ድንቹን ከበሰለ በኋላ ይሄን ይመስላል። አያችሁ፣ መጀመሪያ ላይ በመስቀለኛ ስለቆራረጥኩት ከበሰለ በኋላ ሲላጥ አያስቸግርም ማለት ነው። በቀላሉ ነው የሚነሳው ልጣጩ። ስለዚህ በእንደዚህ መልኩ አድርጋችሁ ቀቅሉት። ጨው ጨምሬበታለሁ። ውሃውን ካጠነፈፍኩት በኋላ ውሃው ረጅም ሰዓት አትተውት፣ ወዲያው አጠንፍፉትና ትንሽ በረድ ካለ በኋላ እንልጠዋለን። በእንደዚህ መልኩ በቀላሉ ማለት ነው። በመቀጠል ይሄንን ጨፈልቀዋለሁ በድንች መጨፍለቂያ ወይም ሹካ በመጠቀም ቆንጆ አድርገን ላም እስከሚል ድረስ እንጨፈልቀዋለን። በትኩሱ ሲሆን አያስቸግርም፣ በደንብ አድርጎ ላም ብሎ ይጨፈለቃል ማለት ነው። እላው ላይ ቂቤ ጨምርበታለሁ። ከቂቤው ጋራ ቆንጆ አድርገን እናሸዋለን፣ ልክ እንደ ሊጥ ማለት ነው። ቂቤውን ከጨመራችሁ በኋላ እሱ ራሱ ልክ እንደ ሊጥ ይሆናል፣ በደንብ ቆንጆ ሆኖ። ያው ድንቹ በተወሰነ መልኩ ትኩስ ቢሆን ቆንጆ ነው። በጣም እንዲቀዘቅዝ አጠብቁት፣ ቂቤውን በሚጨምሩበት ጊዜ ማለት ነው። በመቀጠል ቆንጆ በርበሬ ጨምሬያለሁ። ጨው መጀመሪያ ላይ ስለጨመርኩት ጨው አያስፈልገኝም፣ ካስፈለገ ትጨምሩበታላችሁ። በመቀጠል ድንቹ በደንብ አድርጎ ከቀዘቀዘ በኋላ የእንቁላል አስኳል እንጨምርበታለን። ሁለት እንቁላል አስኳል ነው የተጠቀምኩት። እንደ ድንቹ ብዛት ሶስትም አራትም ልትጠቀሙ ትችላላችሁ፣ ግን እንደ ድንቹ ብዛት ነው። እኔ የተጠቀምኩት ሁለት የእንቁላል አስኳል ነው። እላው ሊጨምርና ድንቹ ቆንጆ ሆኖ ቀዝቅዟል። በደንብ አድርጌ ከእንቁላል አስኳሉ ጋር በደንብ አድርጌ ቀላቅለዋለሁ። ነጩን የእንቁላል ክፍል ደግሞ ለበኋላ ይጠቀማለሁ። ይሄን ይመስላል። እንዳያችሁት ቆንጆ ሆኖ እንደ ሊጥ ሆኗል ማለት ነው። በመቀጠል ይህንን ቅርጽ እናስይዘዋለን። እንዳያችሁት ይህንን ቆንጆ አድርገን እንደ ሊጥ አዘጋጅተነዋል። በፍጹም ውሃ እንዳይገባበት ድንቹንም በምታጠነፉበት ጊዜ በደንብ አድርጋችሁ ውሃውን አጥሉት። በመቀጠል ያዘጋጀሁት ዱቄት አዘጋጅቻለሁ። እንዲሁም ደግሞ የዳቦ ፍርፋሪ ወይም በኩስማት አዘጋጅቻለሁ። እንዲሁም ቅድም ከሁለቱ እንቁላል ነጩ ክፍል አዘጋጅቻለሁ። በመቀጠል ቅርጹን ሳስይዘው በክብ ወይም በሞላላ በእንደዚህ አይነት መልኩ ቅርጽ ማዝያዝ ትችላላችሁ። በመጀመሪያ ዱቄት ውስጥ ጨምረዋለሁ። በመቀጠል እንቁላል ውስጥ ነክረዋለሁ። በመቀጠል የዳቦ ፍርፋሪ ውስጥ በደንብ አድርጋችሁ ማልበስ አለባችሁ። ዱቄት ውስጥም ስትነክሩ እንቁላል ውስጥም ሆነ ዳቦ ውስጥ ማለት ነው። በደንብ የዳቦ ፍርፋሪ ውስጥ በደንብ ሆኖ መልበስ አለበት። ካልሆነ ደግሞ በኋላ በምጠብሱበት ጊዜ ሊፈታባችሁ ይችላል። እንዲሁም ከቀቀላችሁት በኋላ ውሃውን ወዲያው በትኩሱ ማጠንፈፍ አለባችሁ። ውሃ አያስፈልገውም ማለት ነው። ምናልባት በምጠብሱበት ጊዜ ሊፈታባችሁ ስለሚችል ማለት ነው። ውሃ ካለው ወይም ደግሞ በደንብ አድርጋችሁ ካላለበሳችሁት ይህን ይመስላል። ቆንጆ አድርገን ሸፍነነዋል። በመቀጠል ወዲያው አልጠብሰውም። በዚህ ወቅት ለስለስ ያለ ስለሆነ ትንሽ መጠጥ ብሎ ደረቅ ያለ እንዲሆንልኝ በረዶ ቤት አደርገዋለሁ። በረዶ እስከሚሰራ መጠበቅ አይጠበቅብንም፣ ወይም ደግሞ ለተወሰኑ ቀናቶች እንዲሆናችሁ በረዶ ቤት ማስቀመጥ በምፈልጉበት ጊዜ እያወጣችሁ በረዶ እንዲለቅ ካደረጋችሁ በኋላ በመቀጠል መጥበስ ይቻላል ማለት ነው። እንደምታዩት ዘይት አግዬ ጠብሼዋለሁ። ላዩ እስከሚቀላ ወይም ጎልደን ብራውን እስከሚሆን ድረስ ይህን እንጠብሰዋለን፣ አገላብጠን ማለት ነው። እንደምታዩት በመጨረሻ ይህን ይመስላል። በጣም ቆንጆ ነው፣ ሞክሩት። ይህንን ከካቻፕ ጋር ማቅረብ ትችላላችሁ። በትኩሱ ክሪስፒ ነው ውጪው፣ ግን ከቀዘቀዘ በኋላ ትንሽ መለስለስ ባህሪ ያለው። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።